ወንዴ እናችሁ ዲቦራ ላይ ዛሬ ደግሞ ሌላ ቆንጆ የፈጣን የስናክ የምግብ የቁርስ የቡና ለሁሉም አባያ የሚሆን ነገር ልስራላችሁ ብዬ አሰብኩ። ይሄን ከአዋቂ እስከ ልጅ ድረስ የሚወደው ቆንጆ የስናክ ስለሆነ በጣም ተወዳጅ ያስባለው የመጨረሻ ቀላል አሰራር ነው። በጣም ቀላል አሰራር ነው። ስለዚህ ምንም ማለት ቃቤቱ ለገብታችሁ ማታውቁ ሰዎች መስራት ትችላላችሁ። እዚህ ጋር የሚያስፈልጉኝ ነገሮች እዚህ መጥቻለሁ። ቀጥታ እነሱ ምን እንደሆኑ ነግራችሁና ወደ አሰራሩ እንገባለን። ምትወዱት ቪዲዮ ናል ብዬ አስባለሁ። ከወደዳችሁት ላይክ መስጠት እንዳትረሱ። የምትሰሩት ከሆነ ሰርታችሁ ማለት ነው ፎቶ አንስታችሁ ኢንስታግራም ላይ መታችሁ ላኩልኝ። ምክንያቱም የእናንተ ምን እንደሚመስል ማየት ፈልጋለሁ። አሁን ቀጥታ የሚያስፈልጓችሁ ነገሮች ልንገራችሁ። ከዛ በኋላ እንዴት አድርጌ ቶሎ ብዬ እንደምሰራው አሳያችኋለሁ። እሺ ጋይስ፣ ለዛሬ የሚያስፈልጉን በጣም ትንሽ ነገሮች ናቸው። ይህም በቀላሉ የምትሰሩት ረሲፒ ነው የሚሆነው። እዚህ ጋር 400 ግራም ዱቄት ለክቼ መጥቻለሁ። ይሄ ዝም ብሎ ዱቄት ነው፣ ለኬክ የሚሆን ለፕሌን ፍላወር፣ ለቂጣ ወዘተ የምትጠቀሙት ዝም ብሎ የስንዴ ነጭ ዱቄት አለኝ። ስለዚህ 400 ግራም እንደነገርኳችሁ በቂ ነው ዛሬ እኔ ለምሰራው። ከዚህ ጋር ደግሞ 100 ግራም ስኳር እንደዚህ ለክቼ መጥቻለሁ። ያን ያህል እንዲጣፍጥ አትፈልጉም። አስቀጥሎ ውሃ እዚህ ጋር ወደ 200 ሚሊ ሊትር የሚሆን ውሃ እንደዚህ በጆጌ ለክቼ መጥቻለሁ። ከዚያ ቤኪንግ ፓውደር ያስፈልገናል ትንሽ እንዲነፉ ስለምንፈልግ ወደ አንድ ከግማሽ የሚሆን የሻይ ማንኪያ ቤኪንግ ፓውደር አረጋለሁ። ለጣዕም ደግሞ ነት ሜግ የሚባል ይሄ ዱቄት ነው ከሱፐርማርኬት። የትኛው ሱፐርማርኬት ሄዳችሁ ማንሳት ትችላላችሁ። ታች ጽፌ ማስቀመጥላችኋለሁ። ይሄንን ነት ሜግ እጠቀማለሁ። ትንሽዬ የቀረፋ ፓውደርም ነስነስ አረግበታለሁ እኔ። ለምን በተለይ ነት ሜግና የቀረፋ ጣዕም ማለት ነው ሲቀላቀል አንደኛ ስለሆነ እሱንም ነስነስ አረግበታለሁ። አንድ እንቁላል እጠቀማለሁ። ከዛ በተረፈ ትንሽ ጨው ማድረግ እንዳትረሱ። ይህ ነው የሚያስፈልገን ነገር። ስለዚህ ቀጥታ እነዚህን ወደ መቀላቀል ልግባ። እዚህ ዱቄቴ ላይ ወስጄ ስኳሬን መጀመሪያ ጨምራለሁ፣ እንደዚህ ደረቅ ነገሮቹን ለመቀላቀል። ከዛ በኋላ ይሄ ነው ነት ሜግ ያልኳችሁ ነገር። ይሄንን ነት ሜግ ንስንስ እንደዚህ ወደ አንድ ማንኪያ አንድ ሻይ ማንኪያ ከግማሽ እስኪሆን ድረስ ቆንጆ ጣዕም ስለሚሰጠው እንደዚህ ነሰንሳለሁ። በጣም በስቶ ደግሞ ኦቨር ፓወር እንዲያደርገው አልፈልግም። ከዚህ ጋር ደግሞ ቤኪንግ ፓውደር ያለ የቤኪንግ ፓውደር እንደነገርኳችሁ አንድ ማንኪያ ከግማሽ ይሄ በቂ ነው ለዚህ ቅልቅል። አሁን እዚህ ጋር ይሄንን እንደዚህ ቆንጆ አድርጌ ደረቅ ነገሮቹን እቀላቅላለሁ። ከዛ እዚህ ጋር እንደዚህ ክፍተት ፈጥሬ ውሃዬን ትንሽዬ ወተትን ጠብ ማድረግ ትችላላችሁ። እውነት ለመናገር ትንሽዬ ወተትን ጠብ አደርግበታለሁ እኔ። ውሃ እንደዚህ አደርጋለሁ፣ የለካነውን 200 ሚሊ ሊትር ውሃ እንዳልኳቸው ጠብታ ወተት። ከዛ አንድ እንቁላል እንደዚህ ወስጄ አንድ እንቁላሌንም ሰብረዋለሁ። ከዚህ ቆንጆ የሆነ ሊጥ እስኪሰጠኝ ድረስ እንደዚህ ቀላቀል። ይሄንን በኤሌክትሪክ ማሽንም ካላችሁ አሁን ለምሳሌ እንደ ኪችን ኤድ ካላችሁ በሱ መቀላቀል ትችላላችሁ። እኔ ግን ለዛሬ ለእናንተም ለማሳየት ለቤታችሁ፣ ሁሉም ሰው ኪችን ኤድ አለው ማለት አይደለም፣ ምንም ነገር ባላችሁ እቃ እንደዚህ መስራት እንደምትችሉ እንዲቀላቅዬ አሳያችኋለሁ። እንደዚህ በደንብ ቅልቅል ሳረገው ትንሽ እንደዚህ ያዝ የሚያደርግ ሊጥ ስለሆነ እንደምታዩት ትንሽ እንደዚህ እንደገንፎ ልታቦኩት ትችላላችሁ። በደንብ እንደዚህ ሁሉ ነገር መቀላቀሉን ካረጋገጥኩኝ በኋላ እኔ ወዲያውኑ ሄጄ አልጠብሰውም። ምንድነው ማረገው አስቀምጠዋለሁ። ትንሽዬ 10 ደቂቃ ቁጭ እንዲል አረገዋለሁ፣ አብሮ እንዲብላላ ማለት ነው። ይህን ስለማልፈልገው ካሁን በኋላ ምንም ነገር ሳይቀረው እንደዚህ አውጠዋለሁ። ከዛ እንደዚህ ዳርዳሩን ሁሉ ጥርት አርጌ እንደዚህ ቆንጆ የሆነ ምርጥ የሆነ ቅልቅል ይታያችኋል። ይሄን ለማግኘት የምትፈልጉት ይሄን የመሰለ ላስቲክ ወስጄ ሸፍኝ እንደነገርኳችሁ ይሄ አይነፋ ምንም አይልም እርሾ ምናምን ስለሌለው። ነገር ግን ቁጭ ብሎ እንዲብላላ ለ10 ደቂቃ ትቻው ተመልሼ መጥቼ ማድረገውን ነገር አሳያችኋለሁ። እሺ፣ ከ10 ደቂቃ በኋላ እንደምታዩት ሊጤ እንደዚህ አንድ ሆኗል። እንደዚህ ቁጭ ስታረጉት ሊጥ እንዲህ አንድነት ይኖረዋል።
ስለዚህ ለመጥበስ ዝግጁ ነን ዘይቴን ያጋልኩኝ ነው ቆንጅዬ እኔ የ ቬጅቴብል ኦይል ተጠቀማለሁ እሱን ያጋልኩኝ ስለሆነ ሚዲየም ሂት ላይ አርጌ አሞቀው ቀጥታ መጥበስ እንጀምራለን ዘይቴ አሁን ጥሩ ብሏል ስለዚህ እዚህ ጋር የአይስክሪም ስኩፕ ተጠቀማለሁ ለነፍ ለመናገር በአይስክሪም ስኩፕ እንደዚህ ትንሽ የሊጤን እየወሰድኩኝ እንደዚህ ጣል አረጋቸዋለሁ በድጋሚ የዘይታችሁ ኃይል ትልቅ እንደሆነ አትፈልጉ ትልቅ ከሆነ ምንድነው የሚሆነው ትልቅ ሆነ ስላችሁ በጣም ከጋለ ዘይቱ እንትን ይለባችኋል ጥብስ ያረጋዋል ውስጡ ሳይበስል ሳረግ እንዳያችሁት በጃችሁም ሆነ በአይስክሪም ማውጫም ሆነ እንደልባችሁ እናንተ በሚመቻችሁ ያረጋችሁ እነዚህ ቆንጆ ቅርጽ እንዲይዙ ማድረግ ትችላላችሁ ከዛ በኋላ እንዲ ሲጠበሱ በመሃል ይሄዳችሁ መገልበጥ እንዳትረሱ አንዳንዶቹ ይሄ እንዳያችሁት ራሳቸው ሊገለብጡ ይችላሉ ስለዚህ በሁለቱም ማቅጣጫ ግን እኩል እንዲበስል እንደዚህ ገልበጥ ገልበጥ ያረጋችሁ አይናችሁን ዞር ሳታረጉ መጥበስ ቀጥሉ ሚሉ በቃ ብሉኝ ብሉኝ የሚሉ ኳስ ለበላቸው እንደ ኳስ ነገሮች ናቸው ስለዚህ እናንተም ምትወዱት ስናክ ይሆናል ብዬ ተስፋ አደርጋለሁ በድጋሚ ከሰራችሁት ፎቶአችሁን መጣችሁ ኢንስታግራም ላይ ላኩልኝ ቪዲዮ ላይክ ስጡት ሌላ እንደዚህ አይነት ቪዲዮዎች ብዙ ማየት የምትፈልጉ ከሆነ አስተያየታችሁን ከታች ንገሩኝ በተረፈ ዛሬ ቪዲዮ ነበር ተወዱታላችሁ ብዬ አስባለሁ ቻው ለዛሬ ዲቦራ ነኝ